በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን ከረማችሁ? እኔ እግዚአብሔር የተመሰገነ ይሁን የቅድስት ድንግል ማርያም ልጅ በጣም ደህና ነኝ። ዛሬም የመዝሙረ ዳዊትን ንባብ ክፍል ቀጣዩን ይዤላችሁ ቀርቤያለሁ። ባለፈው መዝሙር 95 ላይ ነበር ያቆምነው። ዛሬ ከመዝሙር 96 ጀምሮ ይዤላችሁ ቀርባለሁ። እግዚአብሔር ከኛ ጋር ይሁን አሜን። መዝሙር 96 ምድሩ በተመለሰች ጊዜ የዳዊት መዝሙር። እግዚአብሔር ነገሰ፣ ምድር ሐሴትን ታደርጋለች፣ ብዙ ደሴቶችም ደስ ይላቸዋል። ደመናና ጭጋግም በዙሪያው ናቸው። ፍትሕና ርትህ የዙፋኑ መሠረት ናቸው። እሳት በፊቱ ይሄዳል፣ ነበልባሉም ጠላቶቹን ይከባቸዋል። መብረቆች ለዓለም አበሩ፣ ምድር ተንቀጠቀጠች ተናወጠችም። ተራሮችም ከእግዚአብሔር ፊት የተነሳ እንደ ሰም ቀለጡ። ምድር ሁሉ ከእግዚአብሔር ፊት የተነሳ ቀለጠች። ሰማያት የእርሱ ጽድቅ አወሩ፣ አሕዛብም ሁሉ ክብሩን አዩ። ለተቀረጸ ምስል የሚሰግዱ ሁሉ በጣዖታቸውም የሚመኩ ይፈሩ። መላእክቱም ሁሉ ይሰግዱለታል። አቤቱ ስለ ፍርድህ ጽዮን ሰምታ ደስ አላት፣ የይሁዳም ሴቶች ልጆች ሐሴት አደረጉ። አንተ እግዚአብሔር በምድር ላይ ሁሉ ብቻህን ልዑል ነህና፣ በአማልክትም ሁሉ ላይ እጅግ ከፍ ከፍ ብለሃልና። እግዚአብሔርን የምትወዱ ክፋትን ጥሉ። እግዚአብሔር የጻድቃኑን ነፍሶች ይጠብቃል፣ ከኃጥአንም እጅ ያድናቸዋል። ብርሃን ለጻድቃን ደስታም ለልበ ቅኖች መጣ። ጻድቃን በእግዚአብሔር ደስ ይላቸዋል፣ ለቅድስናውም መታሰቢያ ያመሰግናሉ። መዝሙር 97 የዳዊት መዝሙር። ለእግዚአብሔር አዲስ ምስጋናን አመስግኑ። የእግዚአብሔር ሥራ የቀኙ ማዳን የተቀደሰ ክንዱም ድንቅ ነውና። እግዚአብሔር ማዳኑን አሳየ፣ በአሕዛብም ፊት ቃል ኪዳኑን ገለጠ። ለያዕቆብ ይቅርታውን ለእስራኤልም ቤት እውነቱን አሰበ። የምድር ዳርቻዎች ሁሉ የአምላካችንን ማዳን አዩ። በምድር ሁሉ ለእግዚአብሔር እልል በሉ፣ አመስግኑ፣ ደስም ይበላችሁ፣ ዘምሩም። ለእግዚአብሔር በመሰንቆና በዝማሬ ድምፅ ዘምሩ፣ በነጋሪትና በመለከት ድምፅ። በንጉሡ በእግዚአብሔር ፊት እልል በሉ። ባሕር በሞላዋ ዓለምም በእርሷም የሚኖሩ ሁሉ ይናወጡ። ወንዞችም በአንድነት በእጅ ያጨብጭቡ። ተራሮች ደስ ይበላቸው፣ ለምድር በዚያ ይፈረድላታልና። ዓለምም በእውነት ይፈረድላታልና፣ ለአሕዛብም በቅንነት ይፈርዳል። መዝሙር 98 የዳዊት መዝሙር። እግዚአብሔር ነገሰ፣ አሕዛብ ደነገጡ። በኪሩቤል ላይ የተቀመጠ ምድርን አናወጣት። እግዚአብሔር በጽዮን ታላቅ ነው፣ እርሱም በአሕዛብ ሁሉ ላይ ከፍ ከፍ አለ። ሁሉ ታላቅ ስምህን ያመሰግናል። ግሩምና ቅዱስ ነውና፣ ክብሩም ንጉሥ ፍርዱን ይወዳል። አንተ በኃይልህ ጽድቅ አደረግ፣ ለያዕቆብ ፍርድን ለጽድቅ አንተ አደረግ። ፈጣሪያችን እግዚአብሔር ከፍ ከፍ አለ፣ ከእግሩ መረገጫ በታችም ይሰግዱለታል። ሙሴና አሮን በክህነታቸው ቅዱሳን ናቸውና፣ ሳሙኤልም ስሙን ከሚጠሩት ጋራ እግዚአብሔርን ጠሩት፣ እርሱም መለሰላቸው። በደመና አምድም ተናገራቸው፣ ምስክሩንና የሰጣቸውን ትእዛዝ ጠበቁ። አቤቱ አምላካችን ሆይ አንተ ሰማሃቸው፣ አቤቱ አንተ ማርካቸው፣ በሥራቸውም ሁሉ ላይ ትቀበላቸዋለህ። አምላካችን እግዚአብሔር ከፍ ከፍ አለ፣ በተቀደሰውም ተራራ ይሰግዱለታል። አምላካችን እግዚአብሔር ቅዱስ ነውና። መዝሙር 99 የምስጋና መዝሙር። በምድር ሁሉ ለእግዚአብሔር እልል በሉ፣ በደስታም ለእግዚአብሔር ተገዙ፣ በሐሴትም ወደፊቱ ግቡ። እግዚአብሔር እርሱ አምላካችን እንደሆነ እወቁ። እርሱ ፈጠረን፣ እኛም አይደለንም፣ እኛም ሕዝቡን የመሰማያውን በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና ግቡ፣ አመስግኑት፣ ስሙንም አክብሩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና። መዝሙር 100 የዳዊት መዝሙር።
አቤቱ ምሕረትህን ፍርድህን እዘምራለሁ፣ ንጹሕ መንገድህንም አስተውላለሁ። ወደ እኔ መቼ ትመጣለህ? በቤቴ መካከል በልቤ ቅንነት እሄዳለሁ። በዓይኔ ፊት ክፋት ነገርን አላኖርኩም። አመፃ የሚያደርጉትን ጠላሁ፣ ጠማማ ልብም አልተተከለልኝም። ክፉ ከእኔ በራቀ ጊዜ አላወቅኩም። ባልንጀራውን በስውር የሚያማ እርሱን አሳደድኩ። በዓይኑ ትዕቢተኛ የሆነውና ልቡ የሚሳሳው ከእኔ ጋር አልተባበረም። ከእኔ ጋር አኖራቸው ዘንድ ዓይኖቼ ወደ ምድር ምዕመናን ናቸው። በንጹሕ መንገድ የሚሄዱ እርሱ ያገለግለኛል። ትዕቢትን የሚያደርግ በቤቴ መካከል አይኖርም። አመፃን የሚናገር በፊቴ አይጸናም። አመፃን የሚያደርጉትን ሁሉ ከእግዚአብሔር ከተማ አጠፋቸው ዘንድ የምድር ኃጢአተኞች ሁሉ በማለዳ እገድላቸዋለሁ። መዝሙር 101 ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የባሕታዊ ጸሎት። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ ፊትህ ይድረስ። በመከራዬ ቀን ፊትህን ከእኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራው ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቋልና አጥንቾቼም እንደ ሳር ደርቀዋልና ተቀሰፉ፣ ልቤም እንደ ሳር ደረቀ። እህል መብላት ተስኖኛልና ከጩኸቴ ድምፅ የተነሳ ሥጋዬ በአጥንቶቼ ላይ ተጣበቀ። እንደ ሜዳ አህያ ሆንኩ፣ ሌሊት በወና ቤት እንዳለ እንደ ጉጉት ሆንኩ። ተጋው፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንኩ። ጠላቶቼ ሁል ጊዜ ይሰድቡኛል፣ ያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜያለሁና መጠጤንም ከእንባዬ ጋር ጠጥቻለሁና ከቁጣህ መቅሰፍት የተነሳ አንተስ ጥለኸኛልና በዘመኔም እንደ ጥላ አለፈ። እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት። ይቅር ትላት ዘንድ ጊዜዋ ነውና ዘመኗም ደርሷልና። ባሪያህን ድንጋዮችን ወደዋልና መሬቷንም አክብረዋታልና። አቤቱ አሕዛብ ስምህን፣ ነገሥታት ሁሉ ክብርህን ይፍሩ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገለጣልና። ወደ ድሆች ጸሎት ተመለከተ፣ ልመናቸውን አልናቀም። ይህችንም ለሚመጣ ትውልድ ተጻፈች። የሚፈጠርም ሕዝብ እግዚአብሔር ያመሰግነዋል፣ ከሰማይ ሆኖ መቅደሱን ተመልክቷልና። እግዚአብሔር ከሰማይ ሆኖ ምድርን ጎብኝቷታልና የእስረኞችን ጩኸት ይሰማ ዘንድ የተገደሉትንም ሰዎች ልጆች ያድን ዘንድ የእግዚአብሔር ስም በጽዮን ምስጋናውንም በኢየሩሳሌም ይነግር ዘንድ። አሕዛብ በአንድነት በተሰበሰቡ ጊዜ ነገሥታትም ለእግዚአብሔር ይገዙ ዘንድ በኃይሉ ጎዳና መለሳቸው። የዘመኔን ማነስ ንገረኝ፣ በዘመኔ እኩሌታ አትውሰደኝ። ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ አስቀድመህ ምድርን መሠረትክ፣ ሰማያትም የእጅህ ሥራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃል፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመትህም ከቶ አያልቅም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ይጸናል። መዝሙር 102 የዳዊት መዝሙር። ነፍሴ እግዚአብሔርን ታመሰግነዋለች፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ በእግዚአብሔርን ታመሰግነዋለች፣ ምስጋናውንም ሁሉ አትረሳም። ኃጢአትን ሁሉ ይቅር የሚልልህ ደዌህንም ሁሉ የሚፈውስህ፣ ሕይወትህን ከጥፋት የሚያድናት በይቅርታና በምሕረቱ የሚከልልህ፣ ምኞትህን በከንቱ የሚያጠግባት፣ ጎልማሳነትህን እንደ ንስር የሚያድሳት። እግዚአብሔር ይቅርታ አድራጊ ነው፣ ለተበደሉ ሁሉ ይፈርዳል። ለሙሴ መንገዱን አሳየ፣ ለእስራኤል ልጆችም ፈቃዱን። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱ የበዛ ጽድቅ ነው። ሁል ጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል
እንዲሁም እግዚአብሔር ምሕረቱ በሚፈሩት ላይ አጸና። ምስራቅ ከምዕራብ እንደሚርቅ እንዲሁም ኃጢአታችንን ከእኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራላቸዋል። ፍጥረታችንን እርሱ ያውቃልና አቤቱ እኛ አፈር እንደሆንን አስብ። ሰውስ በዘመኑ እንደ ሳር ነው፣ እንደ ዱር አበባ እንዲሁ ያብባል፣ ነፍሱ ከእርሱ ይወጣልና ከእንግዲህም ወዲህ አይኖርምና ስፍራውንም ደግሞ አያውቀውምና። የእግዚአብሔር ይቅርታው ግን ለዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆቹ ላይ ነው። ሕጉን ለሚጠብቁ ትእዛዙንም ያደርጉ ዘንድ በሚያስቡ ላይ ነው። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ በመንግስቱም ሁሉ ይገዛል። ቃሉን የሚፈጽሙ ብርቱዎችና ኃያላን፣ የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን አመስግኑት። ሰራዊቱ ሁሉ ፈቃዱን የሚያደርጉ አገልጋዮቹ እግዚአብሔርን ያመሰግኑታል። ፍጥረቶቹ ሁሉ በግዛቱ ስፍራ ሁሉ እግዚአብሔርን ያመሰግኑታል። ነፍሴ እግዚአብሔርን ታመሰግነዋለች። መዝሙር 103 የዳዊት መዝሙር። ነፍሴ እግዚአብሔርን ታመሰግነዋለች። አቤቱ አምላኬ ሆይ አንተ እጅግ ታላቅ ነህ። መታመንህና የጌትነትህ ክብር ለበስ። ብርሃንህ እንደ ልብስ ተጎናጸፍክ። ሰማይን እንደ መጋረጃ ዘረጋ። እልፍኙን በውሃ የሚሰራ ደመናን መሄጃው የሚያደርግ በንፋስ ክንፍም የሚሄድ መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርጋቸው ለዘላለም እንዳትናወጥ ምድርን መሰረታት አጸናትም። ጥልቁም እንደ ልብስ ከዳኗ ነው። በተራሮችም ላይ ውኖች ይቆማሉ። ከተግሣጽህም የተነሳ ይሸሻሉ። ከነ ጎድጓድህም ድምፅ የተነሳ ይደነግጣሉ። ወደ ተራሮች ይወጣሉ፣ ወደ ሜዳ ወዳዘጋጀህላቸው ስፍራም ይወርዳሉ። እንዳያልፉትም ድንበር አደረግክላቸው። ምድርን ይከድኑ ዘንድ እንዳይመለሱ ምንጮችንም ወደ ቆላቸው የሚልክ በተራሮች መካከል ውኖች ያልፋሉ። የዱር አራዊት ሁሉ ይጠጣሉ፣ የበረሃ አህዮችም ጥማቸውን ያረካሉ። የሰማይ ወፎችም በዚያ ይኖራሉ፣ በዋሻ መካከልም ይጮሃሉ። ተራሮች ከውስጣቸው የሚያጠጣቸው ከስራህ ፍሬ ምድር ትጠግባለች። እህልን ከምድር ያወጣ ዘንድ ለምለሙን ለሰው ልጆች አገልግሎት፣ ሳርንም ለእንስሳት ያበቅላል። ወይን የሰውን ልብ ደስ ያሰኛል፣ ዘይትም ፊትን ለማብራት ነው። እህልም የሰውን ኃይል ያጠነክራል። የዱር ዛፎች ሁሉ የተከልከው የሊባኖስ ዝግባም ያጠግባሉ። በዚያም ወፎች ይዋለዳሉ፣ የሽመላ ቤትም ይጎራበታቸዋል። ረጃጅም ተራሮች ለዋልያዎች፣ ድንጋዮችም ለአሽኮኮዎች መሸሻ ናቸው። ጨረቃን በጊዜው ፈጠርክ፣ ፀሐይን መግቢያውን ያውቃል። ጨለማም ታመጣለህ፣ ሌሊትም ይሆናል። በእርሱም የዱር አራዊት ሁሉ ይወጡበታል። የእንስሳቶች ግልገሎች ይነጥቃሉ፣ ከእግዚአብሔርም ምግባቸውን ይሻሉ። ፀሐይ ስትወጣ ይገባሉ፣ በየዋሻቸውም ይውላሉ። ሰው ወደ ተግባሩ ይሰማራል፣ እስኪመሽም ድረስ ሲሰራ ይውላል። አቤቱ ስራህ እጅግ ታላቅ ነው፣ ሁሉን በጥበብ አደረግ። የፈጠርከውንም ፍጥረት ምድርን ሞላ። ይህች ባህር ታላቅና ሰፊ ናት። በዚያ ስፍራ ቁጥር የሌለው ተንቀሳቃሽ ታላላቆችና ታናናሾች እንስሳዎች አሉ። በዚያ ላይ መርከቦች ይሄዳሉ፣ በዚያም ላይ የፈጠርከው ዘንዶ ይጫወታል። ምድርንም በየጊዜው ትሰጣቸው ዘንድ እነዚህን ሁሉ አንተን ተስፋ ያደርጋሉ። የሰጣቸውንም ጊዜ ይሰበስባሉ። እጅህን ፈተህ ከቸርነትህ የተነሳ ሁሉን ታጠግባለህ። ፊትህን ብትመልስ ግን ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉም፣ ወደ አፈራቸውም ይመለሳሉ። መንፈስህን ትልካለህ፣ ይፈጠራሉም፣ የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በሥራው ደስ ይለዋል። ምድርን ያያል፣ እንድትንቀጠቀጥም ያደርጋታል። ተራሮችን ይዳስሳል፣ ይጤሳሉም። በሕይወቴ ሳለሁ እግዚአብሔርን አመሰግናለሁ። ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ፣ በቃሌም ደስ አሰኘዋለሁ።
እኔም በእግዚአብሔር ደስ ይለኛል። ኃጥአን ከምድር ይጠፋሉ፣ አመፀኞችም እንግዲህ አይኖሩም። ነፍሴ እግዚአብሔርን ታመሰግነዋለች። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ይቆየን።